አያት አካባቢ ነው የምገኘው ዛሬ ማስገበኛችሁ ሪል ስቴት አሳቦ ሪል ስቴት ይባላል ታውናው መንገድ 50 ሜትር ዲስታንስ ላይ ታክሲ መንደር ደግሞ 50 ሜትር ዲስታንስ ለሰን ዲስታንስ ላይ ያለው ይህ የምትመለከቱት ህንጻ አሳቦ ሪል ስቴት ይባላል አያት አካባቢ ነው የምገኘው ዛሬ ማስገበኛችሁ ሪል ስቴት አሳቦ ሪል ስቴት ይባላል ታውናው መንገድ 50 ሜትር ዲስታንስ ላይ ከአዲሱ መንደር ደግሞ 50 ሜትር ዲስታንስ ለሰም ዲስታንስ ላይ ያለው በአራቱ ማቅጣጫ ከ30 ሜትር በላይ የመንገድ ስፋት ያለው ብርሃን በቂ ብርሃን የሚያስገባ ሰፊ የሆኑ የመንገድ አማራጮች ያሉት ሪል ስቴት ነው ይዤላችሁ የቀረብኩት አሳቦ ሪል ስቴት ኮንትራክተሩ ወይም ዋና ባለቤቱ አቶ እንየው ይባላሉ በዘርፉ ከ10 አመት በላይ የኮንስትራክሽን ግንባታ ላይ እየሰሩ ናቸው በሰዓቱ ያስረክባሉ አሊያንሶች ነን ለዩ የሚያደርገን ተመራጭ የሚያደርገን ነገር ሁልጊዜ እንደምንለው የዲቨሎፐሮችን ወይም የባለሀብቶችን ባክግራውንድ አጥንተን ለእናንተ የሚመጥነውን አከፋፈል ሲስተሙ ምቹ የሆነውን ሪል ስቴት ነው ይዘንላችሁ የምንቀርበው ሶ ይሄኛው ሪል ስቴት ከጀርባ የሚታዩት እዚህ ደረጃ የደረሰው በአምስት ወር ጊዜ ውስጥ ነው ስለዚህ ያስረክቡኝ ይሆን አያስረክቡኝ ይሆን ብለው አይሰጉበትም እንደገና ኑሮ ተወደደ ነዳጅ ጨመረ ገንዘብ ቫልዩ አጣ እያሉ እየተጨነቁ ከሆነ ባሉት ገንዘብ በ30% ቅድመ ክፍያ በአንድ አመት ጊዜ ውስጥ መረከብ የሚችሉትን ቤት ነው ማስጎበኛችሁ በፍሎር 2 ቤት ብቻ ነው የሚገኘው 14 የተመረጡ አባወራዎች የሚኖሩበት ቤት ነው እንደውም እኔ አንድ ቤት ሊገዙ መጣው ሁለት ገዝተው የሄዱ ደንበኞች አሉኝ ያመሰገኑኝ ደንበኞች አሉኝ እናንተም ከነሱ መካከል እንደምትሆኑ ተስፋ አደርጋለሁ ከታች ባለው ስልክ ደውሉልን ቢሮአችን መጣው ይጎብኙን ሰፊ አማራጮችን ይዘን እናንተ መተናል ይሄንን ቤት በማስታወቂያ ዋጋ በመግዛት አትራፊ ይሁኑ እያልኩኝ ለእናንተ ዛሬ ያስገበኛችሁ ሪል ስቴት አሳቦ ሪል ስቴት ይባላል